ይስጥልኝ አዲስ አበባ ተከታታዮች በእያላችሁበት ሰላማችሁ ይብዛ። የትዝብት ሰዓታችን ላይ ደርሰናል። ዛሬ የትዝብት ሰዓታችን ላይ እናቀርብላችሁ እጅግ የሚያሳዝነው ልብ የሚሰብረውን የፊልም ስርቆትን ይመለከታል። ተከታተሉን። መጀመሪያ ወደ ፊልም ስርቆት ለምን ይህን ፕሮግራም ልናዘጋጅ ወደድን የምንለው በቅርብ ገና ትሬለሩ እየታየ ያለ በሲኒማ ቤት ገና መታየት የጀመረው በጣም ብዙ ወጪ ወጣበት በጣም ብዙ ድካም ወጣበት እንሳሮ የሚባለው ፊልም የፕሮዲውሰሩ የኔነህ አቶ የኔነህ ነው። ይሄ ልጅ በጣም ከስድስት ፊልሞች በላይ ፕሮዲውስ አድርጓል። በጣም በጣም ነው የሚለፈው በፊልም ኢንዱስትሪ ውስጥ። በሚገርማችሁ ሁኔታ አይ ቲንክ ሁለት ሳምንት ስታይቷል ብላችሁ ነው ሲሰረቅ። እና እጅግ በሚያሳዝን ሁኔታ ይሄ የፊልም ስርቆት በጣም በጣም ኖርማል ሆኗል። እና በዚህ ምክንያት እንግዲህ እንሳሮን እኔ በጣም በጣም ጓጉቼ ነበር። መግቢያዋ ደግሞ እኮ 100 ብር ነበረች። ነገር ግን ቀድሞ ተሰርቆ በየሰፈር ቪዲዮ ቤቱ ተበትኗል። እና በጣም በጣም ነው የሚያሳዝነው። ልክ እንደ እንሳሮ በሚገርማችሁ ሁኔታ ብዙ ፊልሞች ተሰርቀዋል። ለምሳሌ በቅርብ ጊዜ የወጣው ኪያ የሚባለው ፊልም እንደዚሁ ተሰርቋል። በየሞባይሉ በየቪዲዮ አክራይ ቤቶች ይሄ ነገር በነጻ እየታደለ ነው። ዝም ብላችሁ አስቡት። እነዚህ ልጆች ምንም ድጋፍ በሌለው ኢንዱስትሪ ውስጥ ለፍተው ፕሮዲውስ አድርገው ዳይሬክት አድርገው እኛ አንድ የዩቲዩብ ቪዲዮ ለመስራት ምን ያህል ከባድ እንደሆነ አውቀዋለሁኝ። እነሱ ደግሞ አመት 6 ወር በላይ ለፍተው ነው ይህን ነገር የሚሰሩት። እና እንደው ዝም ብለው ብድግ ብለው እየሰረቋቸው በጣም ተቸግረዋል። ለምሳሌ አሁን በቅርብ የተሰረቀው እንሳሮ ገና እንኳን ሲኒማ ቤት በስፋት አልታየም። ኪያ ተሰርቋል። ተፈጣሪ በጣም የሚያምር የግሩም ኤርሚያስ ፊልም እንደዚሁ ተሰርቋል። ሸመንደፍር የሄኖክ ድንቁ የቅርብ ፊልም ተሰርቋል። ሶስት አይን እንደዚሁ የአማኑኤል ፊልም ተሰርቋል። በህግ አምላክ ሶማሌው ቫንዳም ሄነክ ወንድሙ የሚሰራበት ላምባ በጣም የምታደንቁት ፊልም ብዙዎቻችን ይወደድ ነው ፊልም በጣም ተሰርቋል እንደዚሁ ከሲኒማ ቤት። እና እንዴት ይሰረቃል እኔ አላቅም። እኔ እንደምሰማው ከሆነ እርስ በርስ ነው ይሄ ነገር እየሆነ ያለው። እኔ መሰረቁ አይደለም እንትን የሚለኝ ነገር ግን በነፃ ይህን ነገር ስናገኝ ምን ያህል ልፋት እንዳለው ስለማንገነዘብ በየቪዲዮ ቤቱ በፍላሽ ሲጭኑልን እንደዚሁም በየስልክ በብሉቱዝም ሆነ በሌላ መልኩ ሰው ሼር አድርጎ ፊልሙን ሲመለከት እነዚህ ልጆች ሲኒማ ቤት ገብተን ካላየን ፊልም ኢንዱስትሪ እየወደቀ ነው የሚሄደው። በዚህም ምክንያት በጣም ብዙ ፕሮዲውሰሮች በጣም ብዙ ጀማሪ ዳይሬክተሮች አንድ ፊልም ሰርተው ነው የሚያቆሙት። ለምን? አንድ የሚደግፋቸው ሰው የለም። በዛ ላይ ደግሞ ስርቆቱ ልነግራችሁ አልችልም። አሁን መቼለት እኔ አንዱ ባልደረባዬ በስልኩ ኪያን ልስጥህ አለኝ። እንግዲህ አሁን በጣም በቅርብ የተሰረቀው ማለት ነው። እና በጣም ነው የደነገጥኩት። ለምን? በጣም በጣም ነበር የተዋወቀው ኪያን ሰው ገብቶ ሲኒማ ቤት እንዲያይ። ነገር ግን ተሰርቆ ሰው በየስልኩ ተቀባብሎ በነፃ አይቶት የሚጎዳ ብር አይደለም። ደግሞ 50-100 ብር ነው ሲኒማ ቤት ተገብቶ የሚታየው። ይከስራሉ ዳይሬክተሮቹ፣ ፕሮዲውሰሮቹ ተመልሰው ሌላ ነገር ጥሩ ነገር እንዳይሰሩ ያደርጋቸዋል። በዛ ላይ በዚህ ስራ በጠፋበት ዘመን ስራ አጥ ያደርጋቸዋል። ስለዚህ በተለይ በተለይ የተሰረቁ ፊልሞችን ባንመለከት በጣም በጣም ደስ ይለኛል። ይህንንም አስመልክቶ የሀገራችን አርቲስቶች በጣም በተለይ ከእንሳሮ በኋላ በጣም አምርረው ተናግረዋል። እነ አዚዛም አህመድ እንደዚሁ ተናግረዋል። ነነባ ብቻ ያልተናገረ የለም። በተለይ በእንሳሮ ዙሪያ ላይ እንሳሮን በሚያሳዝን ሁኔታ ሰርቀውታል። ለዚህ እንሳሮን ፊልም በጣም የሚያምር ፊልም ነው። እባካችሁ ካላያችሁት ሲኒማ ቤት ገብታችሁ እዩት። እንሳሮን ፕሮዲስ ያደረገልን የነነህ አንድ በጣም የሚያሳዝን መልእክት አስቀምጧል። እሱን ላንብብላችሁና ፕሮግራሚል ልጨርስ። እንደዚህ ይላል፣ ሁሌም የሚሰራ ሰው ኩርኩም እንደሚበዛበት አውቃለሁ። እኔ ግን በኩርኩም የምቆም ሰው አይደለሁም። ምክንያቱም እንዴት እዚህ እንደደረስኩ ጠንቅቄ አውቃለሁ። ግን እስከ ዛሬ ፕሮዲውስ ካደረግኳቸው ስራዎች ከቀረጻ እስከ ሲኒማ ምርቃት ድረስ በጣም ፈተና የበዛበት ፊልም እንሳሮ ፊልሜ ነው። ፈተናውን የበዛው
ጥሩ ስራ ለፊልም ተመልካቾች ለማድረስ ካለኝ አቋም ነው። አሁንም ቢሆን ፈተናው ፊልሙ በተመረቀ ማግስ ቀጥሏል። ግን ፈተናውን ከመቤቴ ከድንግል ማርያም ጋር ወጥቷል። በርግጠኝነት በዚህ አላቆምም። ፊልሙን የሰረከው አካል ነገ እጄ ላይ እንደሚጥልህ አውቃለሁ። ዛሬ የኔን ውድቀት ተመኝተህ ሊሆን ይችላል። ግን ፈጣሪ የሚፈራ ሰው አይወድቅም። አንተ ግን ቀድመህ ትወድቃለህ። ለማንኛውም እንሳሮን ፊልም ለመስረቅ እንዲበቀላሉ አይደለም የሰረቃችሁት። በቅድመ ዝግጅት እንደሆነ አውቃለሁ። ቆይ እንሰራለታለን፣ ቆይ እናከስረዋለን የሚል እቅድ እንዳያዛችሁ አውቃለሁ። የፊልም ኢንዱስትሪውም ለፕሮዲውሰሩ አዝናችሁ ሳይሆን ለራሳችሁ ጥቅም ፕሮዲውሰሩንና ፕሮዲውሰሩን እያጋጫችሁ የራሳችሁን ጥቅም ለማስከበር ስትሉ የፊልም ኢንዱስትሪ ውስጥ እየተሰገሰጋችሁ ለእናንተም አይቀርም። ፈጣሪ መልስ ይሰጣል። ለማንኛውም ድንግል ከኔ ጋር ነች። እኔ እንደሌሎቹ በሴራ ሳይሆን እንደ ፕሮዲውሰር ነገ መስራቴን አላቆምም። ሴረኞች ግን ፈጣሪ ፍረዳችሁ ነው የምለው ይላል። የኔን እንግዳ ወርቅ የእንሳሮ ፊልም ፕሮዲውሰር ነውና በዚህ ምክንያት ብዙ አርቲስቶቻችን ሁሉ ማለት ይቻላል በቴሌግራም በፌስቡክ እንደዚሁም በኢንስታግራም ላይ በጣም አሳባቸውን እየገለጹ ነው። ስለዚህ እናንተም በተቻላችሁ መጠን እንሳሮን ግቡና ፊልሙን ተመልከቱ። ሲኒማ ቤት የተሰረቀው አትመልከቱ። ኪያንም እንደዚህ ሸመንደፍርን በተቻላችሁ መጠን አንድ ሁድ ሲኒማ ቤት ገብታችሁ ተመልከቱት። ያለበለዚያ እነዚህ ልጆች በጣም በጣም ለፍተው ነው አንድ ፊልም የሚሰሩት። በሚሊየን ነው የሚያወጡት። በጣም ብዙ መቶ ሺዎች ነው የሚያወጡት። ፕሮዲውሰር ለማግኘት በጣም በጣም ከባድ ነው። ስለዚህ እንደዚህ ለፍተው የሚሰሩትን ነገር ለሌባ ሲሳይ የሆኑ ስለሆነ እንግዲህ የኔንንም ሰምታችኋል ምን ያህል እንዳዘነ። ስለዚህ እንሳሮን በተለይ አሁን በጣም በቅርብ የወጣው በጣም ምርጥ ፊልም ነው። ሲኒማ ቤት ገብቶ በመግባት ፕሮዲውሰሮቹን ይህንን አክተሮቹ ደግሞ ማርያም አይት ናት፣ እንደዚሁም አማኑኤል ናቸው። አማኑኤል ነው፣ ሁለቱም የደብረ ዘይት ልጆች ናቸው። ገብታችሁ በማየት እነዚህን አርቲስቶችን እርዳ ነው የምንለው። በያላችሁበት ሰላማችሁ ይብዛ። ሼር፣ ሰብስክራይብ፣ ላይክ አድርጉን። አዲስ አበባቶች ለን ጤና ይስጥልኝ። ቻው።